እንኳን በሰላም መጣ። ደስ ብሎናል። እኛስ ሚስት አግብታ ነበር እንዴ? ኤፋዬ ነበረ ሚስት? ልጆች አሉ? ከኔ ጋር ትሄዳለህ ወይስ ከማዘር ጋር? እንደውም የቤቶች ኤዲት አድርገው ቆርጦ አውጥተውት ነው። ለምን እንዳለቀቁት አላውቅም። ከአንቺ ጋር ነው የሚሄደው ነው ያለኝ። እንኳን ደስ አለ ኤፋዬ። ፍጹም ደስተኛ አለም። ለምን እንደመጡ ራሱ አላውቅም። ወላሂ ስለ እውነት ነው። እግሩ ጉልበታቸውን ሲስም አይተሻል? እኔ ጉልበታቸውን ሳሚ ያልኩት ያው ኤዲት ስለተደረገ ነው እንጂ የተወረደው እኮ እዚሁ አዲስ አበባ። ገና መኪናው ሳይነሳ እኮ ነው የለቀቁት። እዚሁ አዲስ አበባ ስኮ ይለቀ አልሄድም። ልክ እናት በስንት ዓመት ልጇ እንዳገኘች አይነት የሆነ ፈንጠዚያ የነበረበት እንትን የነበረበት አልነበረ። ማዘር ቤተሰቦቹ አሁን አይደለም ያወቁ፣ በጣም ያዘንኩት ቆይተዋል። ቤተሰቦቹ ካወቁ አክስቶቹ አሉ እዚሁ አዲስ አበባ ውስጥ። ከሰባት ጊዜ በላይ የኤፋ ቤተሰቦች ይሆናሉ ተብለው የታሰቡ ብዙ ቤተሰቦች መጥተዋል። በዛ ሰዓት እኮ በጣም ደስተኛ ሆና ወንድሜ ብላ እህት ነኝ ያለችውም ስቅስቅ ወዳ እያለቀሰች ነበር። አስተቀበሉ ነበረ ጎዳና ላይ እኛም እንደናንተ ወድቆ ያገኘ ነው እና በጣም ነው የደነገጠ። ለአባቱ ሚስት ያልሰጠ ነው እንዲህ አይነት ችግር ይፈጠራል ስለገመትን ነበር የተው ነው ሰው በእናትዮ ይሄ ልጅ ከአሜሪካ ከሌላ ሀገር መጥቶ ሀብታም ሆኖ ቢሆን ይለቀቃል። ወተ ተቀበል ስንቀበለው እንዲህ አልነበረም። እዚህ ጋ አይኑ በጣም አብቷል፣ በጣም ቀልቷል። እዚህ ጋ እንዳየሽ የሆነ ቁስል ይታያል። አሁን በኋላ ኤፍሬም እናት አባት አለው ቤተሰብ አለው ብለን አንልም። በቃ የለውም። እኛ ነን ቤተሰቦቹ። ከአሁን በኋላ አፋልጉኝ ላይ አንሄድም። እንኳን ደህና መጣ በድጋሚ የኔ ልጅ። ይኸው ልጆቼ ኤፍሬም በሰላም ወደ ቤቱ ስለተመለሰ ያዘጋጁለት የሻይ ቡና ፕሮግራም ነው። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኛ ቲቪ አድማጭ ተመልካቾች እንደምናላችሁ። ይህ በዚህ ሰሞን የተሰኘው ፕሮግራማችን ነው። በዛሬው በሰሞን ፕሮግራማችን ይመለከተኛል የበጎ አድራጎት ድርጅት ተገኝተናል። ለምን ተገኘሽ ካላችሁ ደግሞ እንግዲህ ሰሞኑን ኤፍሬም የተባለው ኢቢኤስ ላይ እየቀረበ ቤተሰቡን ሲፈለግለት የነበረው ልጅ አደባባይ ላይ ወጥቶ አንዲት እህታችን ቀርጻ አስተላልፈው ነበርና አሁንስ ምን ደረጃ ነው ያለው? ለምንድን ነው ይሄ ነገር የተፈጠረው? እናቱን አግኝቶ የለም ወይ? ምንድን ነው ችግሩ? የቱ ጋ ነው ያለው ችግር የሚለውን ከይመለከተኛል በጎ አድራጎት ድርጅት መስራች ከነኢማ ጋር ለመወያየት እና ሀሳቧን ለመውሰድ ከእሷ የወሰድኩትን ሀሳብ ደግሞ ወደ እናንተ ትክክለኛውን መረጃ ለማድረስ እዚህ ተገኝቻለሁኝ። አብረን እንግባ ወደ ውስጥ። ሰላም እንደምናለሽ ነኢማን? አለሁ። እንደምናላችሁ። እንኳን ደህና መጣችሁ። እንኳን ደህና ቆየሽን። እንኳን አደረሰሽ። እንኳን አብሮ አደረሰን። ኢድ እየደረሰ ነው። አረፋ እየደረሰ ነው። እንኳን አብሮ አደረሰን። እጅግ በጣም እናመሰግናለን። ከዚህ በፊትም መተን ከአንቺ ጋር ደስ የሚል ቆይታ አድርገን ነበረ። ዛሬ ደግሞ በድጋሚ የተገናኘ ነው። ያው ባትወልጂውም ልጅሽ ነው ሰብስበሽዋል እና ብዙ ልጆችን እየሰበሰብሽ በሱስ ውስጥ ያሉ በጣም ትልቅ ደረጃ እየደረሱ ከወጣትም እድሜ ገደብ የለውም አንቺ ጋር እንደተመለከትኩት እና ከሁሉም የእድሜ ክልል የሚገኙ አሉ የምትላቸው ኢትዮጵያ ያፈራቻቸው ልጆቻችን በተለያየ ሱስ ውስጥ ተጠምደው አይምሯቸውም በተለያየ ምክንያት ተቀውሶ ታሞባቸው አንቺ ጋር መጥተው እያገገሙ ወደ ስራቸው እየተመለሱ ገና እየመጡ ያሉም እጅግ በጣም ብዙ የኛ የራሳችን ኢትዮጵያውያን ቤተሰቦች የሆኑ ወጣት ወንዶችን አይቻለሁ። በእድሜ ገፋ ያሉትንም አይቻለሁኝ እና ይህን ለምታደርጊው ነገር በሙሉ ፈጣሪ ውለታሽን ይክፈልልሽ፣ እድሜና ጤና ይስጥሽ። ዛሬ የተገናኘ ነው በኤፍሬም ጉዳይ ነው። እንግዲህ ኤፍሬም ኢቢኤስ መጀመሪያ እንደተለመደው አፋላጊ ፕሮግራም በሚሰራበት ሰዓት ይሄ ልጅም እዚህ ቦታ ወድቋል ተብሎ በተሰጠው ጥቆማ መሰረት አቅርቦት ነበረ። እባካችሁ ቤተሰብ የሆናችሁ መጀመሪያ ይሄ ልጅ ነው ተብሎ ነበር የመጣው፣ የእሳቸው ልጅ ሳይሆን አይቀርም የሚል ጥቆማ ደርሶ ነበር ከመጀመሪያ ፕሮግራሙ የነበረው እና ከዛ በኋላ ደግሞ የእነሱ ልጅ ሳይሆን ቀረ። ከዛ በኋላ ቤተሰብ ቢገኝ ተባለ። የኔ ነው የኔ ነው የሚሉ እህት ነኝ ወንድም ነኝ እናት ነኝ የሚሉ ብዙ መጥተው እዚህ ደረጃ ደርሷል እና በመጨረሻ እንግዲህ እናት ተገኙ ተብሎ ሁሉም የህብረተሰብ ክፍል በጣም ደስ ብሎት ፕሮግራሙን ተከታትለን ነበረ። በቃ የዚህ ልጅ እውነትም ምዕራፍ ተዘጋ። እዚህ ጋ እናቱን አገኘ። የእሱም ሁኔታ ፈገግታው፣ ደስታው፣ ጉልበት አሳሳሙ የእናቱን እጅግ በጣም ደስ የሚል ነበረ። አንቺም የሰጠሽውን ሀሳብ አስተያየት ተመልክተናል። እነ ዮኒም ሁሉም በቃ ምዕራፉ ተዘጋ፣ እውነትም ይሄ ልጅ ታሪኩ በሚለው ይቀጥል በሚል ተወስኖ ነበር እና ደስ ብሎን ነበር። ይህን ደስታችንን አጣጥመን ሳንጨርስ እንግዲህ አደባባይ ላይ ወደ ቀድሞ አይነት ህይወቱ ተመልሶ በሚያሳዝን ሁኔታ ላይ ቪዲዮ ተቀርጾ ተለቆ አየን። ለዛ ነው ወደ አንቺ የመጣ ነው። ምንድን የተፈጠረው እዚህ ልጅሽ ላይ? አሁንስ በምን ሁኔታ ላይ ነው ያለው? ቀጣይስ ምንድን የሚሆነውን የሚለውን
ካንደበትሽን መስማይ ነኝ ናት። እሺ፣ በመጀመሪያ የእኛ ቲቪን በጣም አድርጌ አመሰግናለሁ። ፈጥናችሁ ይሄ ጉዳይ የእኛ ጉዳይ ነው የእኛ ጉዳይ ነው ብላችሁ ይመለከተኛል ብላችሁ መታችሁ በኤፍሬም ጉዳይ ይህንን ዘገባ ለማህበረሰቡ ለማድረስ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ ያው የኤፋ ጉዳይ ምናልባት ደራሲያን ቢኖሩ ጥሩ ጸሐፊያን ቢኖሩ መጽሐፍ ቢጽፉ ትልቅ ልቦለት ታሪክ፣ ይሄ ልቦለት ሳይሆን ትክክለኛ እውነተኛ ታሪክ ይወጣዋል። እና እንደው በዚህ አጋጣሚ ይጋብዛቸዋል፣ እንደው ቢጽፉት ስለ ኤፍሬም የሆነ ጸሐፊ ቢጽፍልኝ ደስ ይለኛል፣ ከመጀመሪያው እስከ መጨረሻው፣ አሁንም ስላልተዘጋ የሱ ታሪክ ማለት ነው። እና ያው ኤፋ እንደሚታወቀው መጀመሪያ ይመለከት ማን ነው ኢቢኤስ ላይ ነው እኛም ያየ ነው። ኢቢኤስ የመጀመሪያ ከወይዘሮ አበራሽ እና አቶ አበራ ጋር የእሳቸው ልጅ ይሆናል ተብሎ በአጋጣሚ ከደብረ ዘይት ነበር የመጣው፣ አጋጣሚ ሳይሆን ቀረ። እዛ ላይ የነበረው የወይዘሮ አበራሽ ሪያክሽን ብዙ ሰዎችን ያስቆጣ፣ ያስደነገጠ፣ እኛን ትንሽ ልባችንን ያሳመመን፣ በተለይ ከልጆቼ ጋር ያየሁት ስለነበረ እዚህ ማገገሚያ ማዕከል ያሉ በሱስ ልክ እንደ ኤፋ በአእምሮ ህመም ችግር ላይ የነበሩ ያገገሙ ልጆች ጋር ቁጭ ብለን ነበር እያየን የነበረው እና ሳያቸው በጣም ሁሉም ሞራላቸው ተነግቷል፣ አዝነዋል ምናምን እና በእነሱ ፍቃድ ነበር እናምጣው እናምጣው ተባብለን እኛ እንረዳዋለን ወይም ሂጂ እናምጭ ብለውኝ ሄጄ ከቦታው ላይ ያመጣሁትኝ። ኢቢኤስ ቴሌቪዥን ምንም አማራጭ አልነበረውም። ፕሮግራሙን ሰራ መልሰው እዛው ጎዳና ላይ ነበር ቁጭ ያደረገው የነበረበት ቦታ። ኢቢኤሶች ጋር ተደዋወልን። በዚህ አጋጣሚ አመሰግናቸዋለሁ። ልጁን የት ነው ያለነው ስንላቸው እዛው የነበረበት ቦታ እንዳለ ነገሩኝ። ማንሳት የምችል እና እኔ ጋር ማቆየት ብችል የተወሰነ ብንረዳው ስንላቸው ፈቃደኛ ሆኑ። ሄደን አመጣ ነው። ከዛ በኋላ የሚመለከተኛ ልጅ ነው የሆነው እና ብዙ ቤተሰብ እንደሚያውቀው ይመለከተኛ ማን ነው ኢቢኤስ ላይ ከሰባት ጊዜ በላይ የኤፋ ቤተሰቦች ይሆናሉ ተብለው የታሰቡ ብዙ ቤተሰቦች መጥተዋል። ብዙ ቢሆን የእነሱ ልጅ ቢሆን ብዬ የተመኘኋቸው እንደነ እማሆይ እንደዚሁም ከመቀሌ ከትግራይ አካባቢ መጣች አንድ እህት ነኝ ብላ የመጣች ልጅ እና መሰል ብቻ ብዙዎቹ በሆኑለት ብዬ ዱዓ ያረኩባቸው ሰዎች ሳይሆን ቀረ። ያላ ፍቃድ ሆኖ መጨረሻ ላይ ግን የአባቱን ልጆች እንደዚሁም ደግሞ የአባቱን ባለቤት አገኘን። የተወሰነ እንትን ይቀላል ብለን አስበን ነበር እንዳይመለከተኛል። የዛን ጊዜ ምንም አልቀለለም። መተውም ሊያዩት አልቻሉም። እህቱም በዛን ሰዓት እኮ በጣም ደስተኛ ሆና ወንድሜ ብላ እህት ነኝ ያለችውም ስቅስቅ ብላ እያለቀሰች ነበር። አስተቀበለ ነበረ። ግን በቃ በጣም አስቸጋሪ ነው የኛ ማህበረሰብ። አላቅም፣ ምናልባት ችግሮች ሊኖሩ ይችላሉ። ግን እንደዚህ ሚዲያ ላይ ብቻ እንትን ማድረጉ አንዳንዴ የሰው ሞራል የሚነካል። አሁን ይሄ ልጅ ከዛ ጊዜ በኋላ እህቶቹን እየጠበቀ ነበር። ምንም ቢሆን ቤተሰቦቹን ይጠብቃል። የአባቱን ቤተሰብ የአባቱን ባለቤት አግኝቷታል። የአባቱን ልጆች እህቶቹን አግኝቷል። ቢያንስ መቶ ማየት የአባት ነው የሚባለው አይደለ? መቶ ማየት ትልቅ ነገር ነው። ሶ አልመጡም። ከዛ በኋላ አላገኘናቸውም። ያው በእርግጥ የአባቱ ባለቤት ችግር እንዳለባት ብትነግረኝም ከነ ችግሯ ችግር የለውም እኛ ጋር ቢቆይም መታ ማየት ነበረባት። አልመጣችም። ያ ራሱ ሞራል የሚነካ ነው፣ ሳይኮሎጂካሊ ልጁን የሚጎዳው ነው እና ከዛ በኋላ ግን ያው እንዳየሽው እናቱ መጡ ሲባል እኛም በጣም በፈንጠዝያ በጣም ተደስተን ከአሁን በኋላ ኤፋ በቃ ጤናማ ሆኖ ወደ ስራ የሚመለስበት እናት እናት ናት፣ ምንም ብትሆን አይደለም እናት እናት ናት፣ የራሷን አስተዋጽኦ ታደርጋለች ብለን ስራዎችን ጀመርን። እንግዲህ እንዳየሽው ነው ጎዳና ላይ እኛም እንደናንተ ወድቆ ያገኘ ነው እና በጣም ነው የደነገጠው። መጀመሪያ ስታየው ምን ተሰማሽ? መጀመሪያ በጣም ብዙ ሚስኮሎች ስልኬ ላይ በጣም ብዙ አይነት ሚሴጆች በጣም ብዙ ገቡብኝ እና ምንድን ነው ይህ ሁላ ነገር የመሰለኝ እኔ አሁን ልጄን አስገቢልኝ የሚሉ ሰዎች ብዙ ስለነበሩ፣ ግን በሌሊት የዚህን ያህል አይገባም፣ በሌሊት አይገባም እና ሌሊቱን ሙሉ ነበረ የሚላከው። ቀን ቀን ነበረ ብዛት ተደውሎልኝ እንደዚህ ሰው የሚያስቸገረኝ ምንድን ነው ብዬ ስገባ በጣም እንደነገጥኩት እንግዲህ ሀው አልኩኝ። በቃ እንዴት እንደዚህ ሊሆን ቻለ? ስም እንደዚህማ መሆን የለበትም ብዬ ኢሚዲየትሊ የደወልኩት ወንድሙ ጋር ነው እና ምንድን ነው ስለው፣ ለሊት ደውለንልሽ ነበረ ኤፍሬም እምቢ አለን፣ ልንወስደው ሞክረን ነበር እምቢ ስላለን ለቀቅ ነው ያለኝ። በቃ እንደ ኢዚ ዌይ ማለት ነው እምቢ አለን ለቀቅ ነው ያለኝ። እና በጣም ነው የደነገጡት። ሀው አልኩት፣ ለእኔ ብትደውሉ ወይ ለኢቢኤስ ወይም ደግሞ ማህበረሰቡ እንዲተባበራችሁ ለህዝቡ አግዙኝ፣ ለፖሊስ ብትሰጡት እኮ ይሄን ልጅ እኛ መቀበል እንችላለን፣ እንዴት እንደዚህ ታደርጋላችሁ አልኩት። በእርግጥ ልጁም ያኛው የሚያሳዝን ልጅ ነው፣ ቢሆንም ግን ወንድም እኮ ነው፣ የእናት ልጅ ነው። እናትየው ችግር እንዳለባቸው እናውቃለን፣ ከባድ ችግር አለባቸው። እሱ ራሱን የቻለ እናት ግን ሞት አፋፍ ላይ መሆና ልጅ ትላለች አይደል? ልክ ነው፣ ሞት አፋፍ ላይ እኔ የማውቀው ይሄንን ነው።
በዛ ላይ ከአርባ ዓመት በኋላ ያገኘሽው ልጅሽ በሰባት ዓመቱ ጥለሽው ሄደሽ ያንን ሚስቴክሽን አላህ ይተሳሰብሽ፣ ከጌታሽ ጋር ተተሳሰቢ። ለምን ጥለውት ሄዱ ምናምን እዛ ዲቴል አንገባ፣ ምንም እናውቀው ነገር የለም። ከአባትዮ ጋር አልተስማማንም፣ እንደሰማሽው ወተት እዚህ ጠጣለሁ አለኝ፣ ጥቼው ሄድኩ ነው ያሉት እናት። ይሄ ነገር ሴንስ ቢሰጥም ባይሰጥም ያ ተፈጠረ። የዛኔ ድጋሚ እንደገና አሁን ስትሰሪያለሽ፣ አሁን አላህ አገናኝቶሻል ከነ ችግርሽም ቢሆን ችግርሽን ለመፍታት እኔ ከጎንሽ አለሁ እያሉ እኔ አለሁሎት እያልኳቸው ቤሶችም የራሳችንን አስተዋጽኦ እናደርጋለን እያሉ ብዙ ነገሮች ለመጠቀም እየሞከርን ግን አሁን ትንሽ ጊዜ ቢያንስ እንኳን አንድ ሳምንት እኔ ጋር ነው ማዘርም አብረውኝ የቆዩት። የተወሰነ አንድ ወር እንኳን እስኪ እንየው፣ ጸበልም ከወሰዱት እንደ ፍቅርም ሰጥተው ልጄ ሆይ ብለው አናግረው ደባብሰውትን እንደ መለስ ካለ እስኪ ከሳቸው ጋር ተው ብለን ነው የሰጠነው እንጂ በዚህ ደረጃ በቀላል ለቁታል ብለን ብናስብ እኛ አንሰጣቸውም ነበር። ለአባቱ ሚስት ያልሰጠ ነው እንዲህ አይነት ችግር ይፈጠራል ብለን ስለገመትን በቃ ጠረጠርን። ኢንኬዝ ካስቸገራት ልትተወው ትችላለች እና አደባባይ እንደ በፊቱ ጎዳና ላይ ይወጣብናል፣ ስለዚህ እናቱ ሳይገኙ አንሰጥም ብለን ነበር የተውነው። ሰው በእናትየው ይሄ ነገር ተከሰተ። አንዳንዴ አትፍረድ ቲና፣ ግን የምትፈርጅበት ነገር ደግሞ ይመጣል። በቃ እናት እናት ነች፣ እናት እናት። ይሄ ልጅ ከአሜሪካ ከሌላ ሀገር መጥቶ ሀብታም ሆኖ ቢሆን ይለቀቃል? ጥሩ ሁኔታ ላይ ቢሆን ይለቀቃል? አይለቀቅም። እኔ ኤፍሬም ምንም አይደለም፣ ግን በቃ አላህ በሆነ አጋጣሚ እኔ ቤት ገባ፣ እኔ የምሰራበት መዋቅር ላይ እኔ ድርጅት ውስጥ ገባ። የእሱ ኃላፊነት የኔ ነው፣ ይመለከተኛል ብዬ ነው ከኤፍሬም ጋር እየለፋ ያለሁት። አንድ ቀን በኤፍሬም ጉዳይ እኛ ጋር ተሰብስቦ የገባ ሳንቲም ገንዘብ የለም። ከየት ማንኛውም አካል ለኤፍሬም ብሎ እኔን የረዳኝ የለም። ኤፍሬምን እርዱ ብዬ አንድ ቀንም የድርጅትን አካውንት ለጥፌ አላውቅም። እየጠበኩ ያለሁት እናቱን ነው። እናቱ ሲመጡ ለኤፍሬም በደንብ ህዝቡን እንለምናለን፣ ህዝቡን ለምነን ከዛ ኤፋ ማቋቋሚ ስር ነቀል የሆነ ለውጥ እንዲያገኝ ከቤተሰቡ ሲገኙ፣ በእርግጠኝነት እናቱ በህይወት ካሉ ከመጡ የሆነ በአእምሮሽ እኮ ምስዩ ነገር አለ። ጥሩ ሁኔታ ላይ ላይሆኑ ይችላሉ፣ ድህነት ላይ ሊሆኑ ይችላሉ፣ ህመም ላይ ሊሆኑ ይችላሉ ትያለሽ። በህይወት ካሉ በህይወት ከሌሉ የሉ ማህበረሰቡን እናስቸግራለን ወደፊት ብለን ባለን አቅማችን አሟጠን ኤፋን ኦልሞስት በቃ ከስምንት ወር በላይ አመት ሊሆነ ሆነ ፍሬምኛ ቤት ከገባ አንድ ቀን ለምነንበት ጠይቀንበት አናውቅም። አልሐምዱሊላ ክሮኒክ ነው የእሱ ህመም፣ አእምሮ ህመም ነው። ረዥም ዓመት የቆየ አእምሮ ህመም ነው። አእምሮ ህመምን ደግሞ እኛ ቤት በስምንት ወር በአንድ ዓመት እንትን የምትይው አይደለም። ትሪትመንት ይፈልጋል፣ ረዥም ጊዜ ነው የሚወስደው ክሮኒክም ስለሆነ። ሶ እንግዲህ የተፈጠረው ነገር እንዳይሹ እንደዛ ነው እና እኛም አሳዝኖናል። በጣም ነው ያስደነገጠን፣ አስከፍቶኛል። ግን ህዝቡን ማህበረሰቡን አሁንም አመሰግነዋለሁ። ላይቭ ላይ ወጥቼ አልቅሼ እባካቸው አፋልጉኝ ባልኩት መሰረት ሰው ካለበት አንስቶ ይመለከተኛል ብር ድረስ ይዞልኝ መጥቷል። ይሄ ልጅ የለፋውበት ነው። በቃ የራሴ ስጋዬ እስኪመስለኝ ድረስ በቃ አላህ ደግሞ ከኔ ጋር የሆነ ነገሩን አስተሳስሮታል። በቃ እና ከጌታ ዘንድ የምጠየቅበት እስኪመስለኝ በቃ አሁን ሶስት ወንድማማቾች ላይ በፊት ሰርቼ ነበር። እስከ መጨረሻው ከነሱ ጋር ሄድኩት። ለምንድን ነው እናትና አባት የላቸውም ለማን እተዋቸዋለሁ? ምንም ምንም የላቸውም ብዬ ነበር ምለፋው። ኤፍሬም ግን እናት አለው ብዬ ነበር እስካሁን የለፋው ያለሁት። እናቱ ተገኝተዋል አይደለ? አሁን ግን ኤፍሬም እናትም አባትም የለውም ብዬ ነው ከአሁን በኋላ ኤፍሬም ጉዳይ የምከታተለው። ልክ እንደነዛ ሶስት ወንድማማች ኤፍሬም የህዝብ ልጅ ነው፣ ህዝብ ይመለከተዋል ብለን ከአሁን በኋላ ሁሉም እናት ሆኖት፣ ሁሉም አባት ሆኖት፣ ሁሉም ቤተሰብ ሆኖት ስር ነቀል ለውጥ ማምጣት አለብን ብዬ አሁን አልሐምዱሊላ እኛ ቤት ገብቷል። እንግዲህ ያው የተሰማኝ ነገር ይሄ ነው ባጭሩ። እስቲ እንግዲህ ኤፊ ደግሞ እዚህ አጠገብሽ ይሁንና አብረን ደግሞ እናውራ። እሺ እንግዲህ ኤፍሬም ተቀላቅሎናል። ቀድመን ትንሽ አውርተሽናል አንቺ ስለሱና እንደው መጀመሪያ ወደ አንቺ ጋር ሲመጣ እንዴት ነበረ ሁኔታው? ተደብድቧል። አንዳንድ ደግሞ ትክክል ይሁን አይሁን አላውቅም፣ በጣም መጠጥ ጠጥቶም ሰክሯል የሚል ወሬዎች ሰምተናል። እና ማንስ መጠጥ ሊሰጠው ቻለ? እንደው አውቀው ነው ወይስ እሱ እንደው ሂዶ ተስተናግዶ ነው የጠጣው? ምንድን ነው እስኪ ያለሽ መረጃ አለ? እስቲ እንግዲህ አላውቅም፣ ኤፊ ምናልባት ይነግረን ይሆናል፣ እሱ ራሱ ይነግረናል። ግን እኔ ሳገኘው አስደንጋጭ ነበር። መጀመሪያ ሰምቻለሁኝ እየቃመ ሰክሮ ደብረ ዘይት መናኸሪያ ውስጥ እንዳዩት ሰዎች እየደወሉ እየነገሩ ነበር እና በጣም አስደንግጦኛል። ወዲያውኑ ነው ላይቭ የገባሁት እሱን ስሰማ። ኢሚዲየትሊ የደብረ ዘይት የቢሾፍቱ አካባቢ ያሉ መናኸሪያ ውስጥ ያሉ ሰዎች እንዲተባበሩ ኤፍሬምን አግኝተውት ከዚህ ጫት ከሚሰጠው ሰው አረቄ ከሚሰጠው ሰው እንዲጠነቀቁት እንዲጠነቀቁለት እንዲጠብቁት አደራ ነው ያልኳቸው። እባካችሁ አትስጡት፣ በቃ የህዝብ ልጅ ነው የእናንተ ልጅ ነው ታውቁታላችሁ፣ እና እንዴት ለሱ አረቄ እንዴት ጫት ለሱ ይሰጣል? እባካችሁ ተባበሩ ነው ያልኩት። ከዛ ግን ሲመጣ
እንደነገርሹ አንቺም እንደሰማሹ በጣም ሰክሮ ነበር። ጫትም ቆሞ መርቅኖ ነበር። አረቂም በሃይላንድ ይዞ ነበርና ልብሶች ሰተነዋል። ሻንጣ የሱ የራሱ የነበር ቆንጆ ቆንጆ ልብሶች፣ ሶስት ስኒከሮች፣ ብድ ልብስ ነበረው፣ አዲስ ፍራሽ እንደዚሁም 10,000 ብር አድርጌ እናቱ ሲሄዱ ያን አድርጌ ነበር የሰጠውትና በቃ ምንም የለም በእጁ አረቂና ያቺ ብድ ልብሷን ብቻ እቺ ፎጣ ነገሯን እዚህ ጣል አድርጎ ነው መንገር እዚህ ሳሪስ አግኝተውት ልጆች ይመለከተኛል ብለው ላኩት። እኛ ተደወለልን ውጡና ተቀበሉ ብለዋሉ። ወጥተን ተቀበል ስንቀበለው እንዲያን ነበርም አሁን አስገብተን ሻወር ሰጥተን ልብሱን ቀይረን ነው እዚህ ጋር አይኑ በጣም አብቷል፣ በጣም ቀልቷል። እዚህ ጋር እንዳየሽው የሆነ ቁስል ይታያል፣ ደብድበውት ሊሆናል ወይ ወድቆ ሊሆናል እንግዲህ ሞቅ ብሎትም ስለነበረ ብለን እንገምታለን። እና ሲመጣ አስደንጋጭ ነበር፣ ምክንያቱም አመት የለፋሽበት ከዚህ ከሱሱ እንዲያገግም ካለበት ችግር እንዲወጣና ወደ ስራ ልታሰማሪው ያዘጋጀሽውን ልጅሽን ወላጅነቱን አገኘሁ ብለሽ እኔ አንድ ቀን ሚዲያ ላይ በስነስርዓት በእኔ ቲክቶክ ወይ በኢቤስ ካልሆነ በስተቀር እኮ ኤፍሬምን በጣም እንደዚህ ሚዲያ ላይ ዝም ብሎ እንዲወጣ የምፈልገው አይነት ልጅ አይደለም። በቃ ማንም መጥቶ እንዲቀርጸውም አንፈልግም። በእኛ ቲክቶክ ላይ ግን በብዛት እንትንለዋለን፣ በዓል ሲያከብር የሆነ ነገር ሲያደርግ፣ እንደዚሁም ኢቤስ ከመጣ በኋላ ግን ቲክቶክ ላይ ኤፋ ተብሎ ሲቀርብ በጣም ነው የደነገጥ በጣም ነው የደነገጥ ነው። የተወሰነ እንትን ብሎ ነው የመጣው፣ ግን አልሐምዱላ በሰላም ምንም ሳይሆን ገደል ገብቶ ቢሞትብሽ መኪና ቢገጨው ይሁን ነገር ቢሆን ደግሞ የባሰ ይሰማኝ ነበር፣ በጣም አዝን ነበር። ግን አላህ ያንንም አላደረገም። ነኢማ ጋር ወሰዱኝ ነው ያለው አሉ ሳሪስ ልጆች ሲያገኙት፣ ነኢማ ጋር ወሰዱኝ አለ። ለዛ ደግሞ ይፋየን አመሰግነዋለሁኝ። አሁንም የህዝብ ልጅ ነው፣ መደረግ ያለበት ነገር ይደረጋል። ስራ መስራት የሚችል አቅም ያለው ልጅ ነው። በነገራችን ላይ እኛ እስካሁን እናቱን እየጠበቅን ስለሆነ ነው እንጂ ኤፍሬም ሴኩሪቲ እኮ አሰርተነዋል። እኛ የተለያየ ኤግዚቢሽን ፕሮግራሞች ሄደናል። የተለያየ አንዳንድ ፕሮግራም ሲኖረኝ ኤፋን ይዤው ሄዳለሁ። የተለያየ ቦታ ሚሊኒየም አዳራሽ ፕሮግራም ነበረኝ፣ ይዤው ሄጃለሁ። ከኔ ጋር ብዙ ቦታ ሄደናል። አንድ ቀን ጠፍቶብኝ፣ አንድ ቀን አስቸግሮኝ አያውቅም። ዝንጣሪ ቢወስደዋለሁኝ ተዝናንቶ ስቆ ኢንጆይ አድርጎ ያዘዝኩትን ሰርቶ፣ እንደውም በተለይ ኤግዚቢሽን መካከል ያዩት ሰዎች ይመሰክራሉ። ትልቅ ባዛር ላይ እኛ ግቡ ተብለን ሻይ ቡና ፕሮግራም አድርገን ቡና ሻይ ሲሸጥ ነበር እንዳለ የሴኩሪቲ ልብስ ለብሶ ህዝቡን ሲያስተናግድ ነበር። ይፋየ ምንም እየሰራ ነበር እና ትልቅ ተስፋ ነበረን። ግን እናቱ ስለተማመን ብቻ ነው የለቀቅነው እንጂ አሁን በእርግጠኝነት በቃ እናቱም አባቱም የለውም ብለን ወደ ስራችን ነው የምንገባው። ኢንሻአላህ ደግሞ ይለወጣል፣ ይሰራል፣ የራሱ የሆነ ነገር ይኖረዋል ብለን ተስፋ እናደርጋለን። ህዝቡ ከረዳንና ኤፍሬም የእኛ ልጅ ነው ይመለከተናል ብሎ ካለን እና ኤፍሬም እንግዲህ አገባቡ ይህን ይመስላል። በጭ ሚስት አግብታ ነበር እንዴ? ኤፋዬ ነበረ ሚስት? ኦኬ። ልጆች አሉ? ማነው ስሟ ሚስትህ? እሷን እንፈልጋታለና የት ነው ያለችው? ደብረ ዘይት ናት። ስሟ ማን ነው? እሺ፣ ማን ነው አሁን አረቄውን ያጠጣ? እስኪ ንገረኝ፣ አረቄው ማን ነው ያጠጣ? ራስ ገዝተ ከየት? ልብሶች የት ሄዱ ነው የሰጠው? ልብሶች ጣልከው? የት ነው ያደርከው? እሺ፣ መናኸሪያ ምንም አልፈራህም? ብርድ አልመታህም? ምግብ የት በላህ? የሆነ ልጅ ገዛለን። እነማን አገኘ? እስኪ ጓደኞች፣ ሰለሞን የሚባል ልጅ አገኘሁ እያልከኝ ነበር። የት ነው ያገኘው? እስኪ ስለሱ ነገር። ሳሪስ አገኘኸው? ምን አለ? ደውልልኝ ብዬ ስልክ ሰጡ ነበር። ደውልልኝ ብዬ ስልክ ቁጥር ሰጡ። የኔን ስልክ ቁጥር ነኢማ ጋር ወሰደኝ አልከው? አመሰግናለሁ። እሺ ይፋዬ፣ ነኢማ ጋር ወሰዱኝ ስላልክ በጣም ነው የማመሰግንህ፣ በጣም ነው የምወድህ፣ ታውቃለህ አይደል? ስለዚህ አሁን አንተ የህዝብ ልጅ ነህ። የሚያስፈልገውን ነገር አሁን ስራ፣ ምን አይነት ስራ ነው መስራት የምትፈልገው? እስኪ ንገረኝ። ስራ ለስራ ይሁን ነገር መስራት ከፈለግ ስራ ትሰራለህ፣ ህክምና ይደረግልህና ከአሁን በኋላ የራስን የሆነ ህይወት ትመሰርታለህ። እሺ እንግዲህ ኤፍሬም ጉዳይ እንዳየሽው ነው። ከአሁን በኋላ የእኛ ጉዳይ ነው፣ የህዝብ ጉዳይ ነው። የኢትዮጵያ ህዝብ ሩህሩህ ነው፣ አዛኝ ነው። በእርግጠኝነት ማጆሪቲ፣ በተለይ ቴሌቪዥን ያለው ሰው በሙሉ የኤፍሬምን ጉዳይ ቲክቶክ የሚጠቀም ሶሻል ሚዲያ የሚጠቀም ሰው ኤፍሬምን ያላየው ሰው አለ ብዬ አላስብም። ከአሁን በኋላ የህዝብ ልጅ ነው። እኔም ከአሁን በኋላ በጣም ይመለከተኛል፣ በደንብ እጄን አስገባለሁ በኤፍሬም ጉዳይ። ግን ይሁን ነገር ማለት እፈልጋለሁ፣ አንዳንድ እንደው ቃሉን ለመግለጽ እንደው መድፈር ባልፈልግም ግን ልድፈረው፣ ክፉ ሰዎች አሉ። ስለ እውነት ነው የምልሽ፣ መልካም ሩህሩህ አዛኝ የሆኑ ኢትዮጵያውያን እንዳሉ ሁሉ ክፉ ሰዎች አሉ። ኤፍሬም ቤተሰቦቹ አሁን አይደለም ያወቁት በኋላ አሁን መረጃውን ስሰማ በጣም ያዘንኩት ማለት ነው።
ቆይተዋል። ስለ ኤፋ ቤተሰቦቹ ካወቁ አክስቶቹ አሉ እዚሁ አዲስ አበባ ውስጥ፣ ወንድሙ አለ እዚሁ አዲስ አበባ ውስጥ፣ ሌላም ቢኒያም የሚባል ወንድሙ ታላቅ ወንድሙ ከአዲስ አበባ ውጭ አለ። ወልዲያ ላይ አክስቶቹ ብዙ የሆኑ ቤተሰቦቹ አሉ ያውቃሉ። ግን መምጣት ያልተደፈረው ኤፋ ስለሆነ ያለበት ሁኔታ ችግር ላይ ስለሆነ ህመም ላይ ስለሆነ አልተደፈረም። መጨረሻ ላይ ግን ለምን ማዘር እንደመጡ አናውቅም። ሲመጡ ማስጠንቀቂያ ተሰጥቷቸው ነው የመጡት። አሁን የሰማሁት ነው እንዳታመጩ እንዳታመጩ፣ ብታመጩ ምን ታርጊዋለሽ? ይሄ 40 ዓመት ያለፈው ልጅ ህመምተኛ ነው፣ ምን ልትፈጥሪ? ስለዚህ በፍጹም ሂጂ፣ እመኚ ልጅሽ መሆኑ እናቱ መሆንሽ እመኚ፣ ነገር ግን ይዘሽው እንዳትመጪ ለእናት እየተባለ ምን አጋለው ማመኑ አላቅ እንዳሰቡ ሰው የኔ ግዴታ እንደሆነ ነገር ነው የተነገረው። ገባሽ? እንደውም ልክ በኤፍሬም የሆነ ነገር እየተሰራ እኔ ከጎዳና ላይ ነሳሁትኝ የቤስ ፕሮግራሙን ሰራ መልሶ እዛውን የመለሱት ከዛኔ ሄጄን ያመጣሁት ከነሱ ጋር ተነጋግሬ፣ ከዛው ጭማቀው ነገር የለም። በኤፍሬም ምክንያት ማንም የረዳኝ ሰው የለም። ሰው እንደውም የሆነ ነገር አለ እንዳታመጪ ግዴታቸው ነው፣ ይሄ ልጅ ብታመጪው አንቺ ራስሽ ህመምተኛ ነሽ የሚል ስልክ የስልክ ናዳ ነው ሲደወልላቸው የነበረ። ከቀረጻ በኋላ ቻው ብለውን እየሄዱ ነው የመለስኳቸው። ወዴት ነው የሚሄዱት ነው ያልኳቸው። ወደ አረፍኩበት። የት ነው የሚያርፉት? ያረፉበት ለመሄድ እኮ የግድ ልጆትን ይዘው ነው የሚሄዱት። አይ ልጁን እኮ ይዤ መሄድ አልችልም አሁን። ለምን? እኔ እንዲህ አይነት ችግር አለብኝ እንዲህ አይነት ምናምን ምናምን። በፍጹም እንደዛ ከሆነ ባይመጡ ነበር የሚሻለው። ምክንያቱም ይሄ ልጅ ዛሬ ባለፈው የአባቱ ቤተሰቦች ተገኙ ተብሎ ተጨፍሮ ተደንሶ ተለያየን፣ ስቲል እስካሁን አልመጡም። ያ ራሱ ሞራሉ ነክቶታል። አሁን ደግሞ ወላጅ እናቱ ተገኘች ተብሎ ኢቤስ ላይ ኬክ ተቆርሶ ተጨፍሮ አሁንም ትተውት የሚሄዱ ከሆነ ይሄ ልጅ ህመሙን የባሰ ማባባስ ነው የሚሆነው። ስለዚህ በፍጹም አልኳቸው። በጣም ኃይለኛ ትግል ነበረ። ይደወልላቸዋል፣ እህቶቻቸው ይደውላሉ፣ ቤተሰቦቻቸው ይደውላሉ። በፍጹም እንዳታመጪ እንዳትሄጂ ተሰናብተሽ ነው የተባሉት። እኔ ግን በቃ ልነግርሽ ከምችለው በላይ ታግዬ በፍጹም ነው ያልኳቸው። ወይ እሱን የሚሄዱበት ይዘው ይሄዳሉ፣ ወይ ደግሞ እርሶ ወደ እኛ መምጣት አለ። መጨረሻ ላይ አማራጭ ሲያጡ በቃ ወደ አንቺ ይሄዳለ ብለው ወደ እኔ የመጡት እዚህ ከረማ። እዚህ አንድ ሳምንት እኔ ጋር ቆዩ። ከመጡ በኋላም ብዙ ሰው እየደወለ በፍጹም እንዳታመጪው እንዳትይዥ ተብለው እናትየውም ጫናፍ ተፈጥሮባቸዋል። ከህዝቡ ከአካባቢው ከሚኖሩት ሰዎች እንግዲህ የግንዛቤ ችግር ኩላ አእምሮ ህመም እና ለሱስ ያለው የግንዛቤ ማጣት ነው ትልቁ ችግር ማህበረሰባችን ላይ ያለ። አሁንም ትልቅ ችግር ውስጥ እየከተታቸው ያለው ልጆች አእምሯቸውን የሚያማቸው በእንደዚህ አይነት ማህበረሰብ ነው። ይሄ ማህበረሰብ ደግሞ አትፈርጅበትም፣ ግንዛቤ የለው። በጣም ከፍተኛ ችግር ነበር እና አንዳንድ እንደዚህ አይነት ጨካኝ ሰዎች አሉ። የገዛ ስጋቸውን ዘመዳቸውን ቤተሰባቸው ምን አለበት እንደው አንድ ወር እንኳን ቢሞክሩት። አንድ ወር ሰው እኮ አንድ ወር ይሞከርና ተስፋ ሲቆርጥ ነኢማ እኛ ከአቅማችን በላይ ነው፣ እንደው እባክሽን ሰዎች ካሉ እንኳን ማቆያ እንኳን የሚገባበት ነገር አመቻችም ይባላል እኮ ቻንሱን እስቲ እንሞክርም ይባላል። መንገድ ላይ ስላስቸገረሽ በቃ ልቀቂውና ትተሽው ነይ ተብሎ የነበረበት ህይወት እንዲመለስ ህፃን ሆኖ ተጥሎ እንደገና አሁንም እንደገና እንዲጣል ማድረግ ግን እኔ አላቅም ምን አይነት እንትን እንደሆነ አውቃለሁ። እናትየው ችግር አለባቸው። ወጣት ወንድም አለው አቤኔዘር ወጣት ነው። እሱም እርዳታ የሚፈልግ ነው፣ ምክንያቱም እናቱ ህመም ላይ ናቸው፣ አባቱ ሞተዋል። ኤፍሬምን እንደምታየው ነው። በዙሪያው ግን አክስቶቹ አሉ፣ ጥሩ ሁኔታ ላይ ነው ያለው። የእሱም ግዴታ ነው፣ የእሱም ኃላፊነት ነው። እና ግን ልጁን ለልጁ የሆነ ህልም አለኝ። ዝም ብዬ ሳየው ጥሩ የትምህርት እንትን ያለው ልጅ ነው፣ ኖሌጅ ያለው ልጅ ነው። እና ራሱን ጥሩ ተጋግሮ ከሱስ ነፃ ሆኖ የሚሰራ የሚለፋ ልጅ ስለነበረ እሱን ብሌም ማድረግ አልፈለኩም፣ አሁንም አልፈልግም። ግን ግዴታው ነው ብዬ አስባለሁ፣ ወንድሙ ስለሆነ ማለት ነው። ጥሎት ባሄድ ነበረ እሱን በወቅቱ ሲለቁት፣ እናትዮ ሲለቁት አቤኔዘር አብሮ ነበረ። እና ያንን ባያረጉ እኛን ወይም ፖሊስን ቢጠሩ ሰው እንዲተባበራቸው ቢያረጉ ነበረ መፍትሄው። እና ብቻ አላቅም። እና የፍሬም ጉዳይ የሁሉም ጉዳይ ነው። እና ኃይለኛ ትግልም ነበረ እናትየው ይሄዳለው አልሄድም ግብግብ ከኔ ጋም ከቤተሰቦቻቸው ጋም በስልክ ኃይለኛ የሆነ ጭቅጭቅ፣ አንረከብም አንወስድም ማለት ነው። የኔ ግዴታ ብቻ እንደነበረ ተደርጎ መቆጠር አይነት ነገር ነበረ። እና ያ የራሱ ትንሽ አስከፍቶኛል። ኤፍሬምም አቀባብላቸው እሱ ላይ ያለው ስሜት ስ አይ እንዲያቱም አሁን እሱ ምንም አያውቅም በሽተኛ ነው የምንለው አይደለም። እንዳልሽው በጣም ሁኔታ አገግሟል። እንደው ስማቸውን መጥራቱ ራሱ እንግዲህ ከሰባት ዓመት የተተወ የተለየ ልጅ በዚህ እድሜ ርቀት ውስጥ ሆኖ እሳቸውን ሲያይ የነበረው ፈገግታ ስማቸውንም ጠርቷል። ያለው ስስት ያለ አመለካከቱ ያው ሁሉም የተመለከተው ነው። እና እንዲህ አይነት ነገር ሲፈጠርስ ምን ተሰማው? እንደው ስሜቱ ምን ነበር የሚመስለው? የሚገርምሽ መጀመሪያ እሳቸውና እሱ ጋር የነበረው ስሜት ይለያያል። እኔ አላቅም፣ ሰው ምናልባት ከተረዳው ማዘር ጋር የነበረው ስሜት ጥሩ አልነበር። ልክ እናት በስንት ዓመት ልጇ እንዳገኘች አይነት የሆነ ፈንጠዚያ የነበረበት እንትን የነበረበት አልነበረ ማዘር ጋር።
እኔም ደስተኛ አልነበርኩም በሳቸው አቀባበል። በኋላ ግን ህመማቸው ሲነገረኝ ሜቢ ህመሙ ሊሆን ይችላል የሚል ግንዛቤ ስለነበረኝ በዛው ነው የተቆጨው። ፍጹም ደስተኛ አልነበርኩም። ለምን እንደመጡ ራሱ አላውቅም ወላሂ ስለእውነት ነው ምን እንደሽ እግሩ ጉልበታቸውን ሲስም አይተሻል? እኔ ጉልበታቸውን ሳም ያልኩት ያው ኤዲት ስለተደረገ ነው እንጂ ጉልበት ያሳምኩት ኤፋይ እንኳን ደስ አለ የእናትህን ጉልበት ሳም ቢያሳምኩት እኔ እናትዮ ላይ ይነበብ የነበረው ድንጋጤ ሀዘን ብቻ ነበር። ኦሬዲ አንቺ አይተሹ ከመጣሽ እንደዚህ አይነት ሲቹዌሽን ላይ መሆኑን ካወቅሽ መደንገጡና ማዘኑ አያስፈልግም። ሆን የነበረበት በቃ እንደነማ ሆይ ደስ ብሏቸው ስቀው ነበር መቀበል የነበረባቸው። ሌሎች ልጅ ነው ብለው ፈቅዶ እንደመጡ ሰዎች ፈንጠዚያ ደስታ ሳቅ ነበር የሚያስፈልገው። ጸበልም ልውሰዱት ምንም ያርጉትና እናትየው ጋር ኃይለኛ የሆነ ሀዘን እኛ ቤት መተው ራሱ ለሊቱ ሙሉ ኃይለኛ ሀዘን ውስጥ ነበር የነበረው። ለምን መጣሁ ማለት ነገር ይመስላል። እሱ ያውቃል። አሁን ሰዎች የማያውቅ ይመስላቸዋል እንጂ ያውቃል። እንደውም እዛው ኢቤስ ስላል ከኔ ጋር ሄዳለ ወይስ ከማዘር ጋር እንደውም ኢቤሶች ኤዲት አድርገው ቆርጦ አውጥቶትና ለምን እንዳለቀቁት አላውቅም። ካንቺ ጋር ነው የሚሄደው ነው ያለኝ። እዛን ሰዓት ላይ ኤፋዬ እናት ተገኝቷል፣ አሁን ሁለት እናት ነው ያለ፣ አሁን ወዴት ነው የምትሄደው ኔ ጋር ወይስ ማዘር ጋር ስለው ካንቺ ጋር ነው የሚሄደው ነው ያለኝ። የነበረው ማዘር ጋር የነበረው እንትን ኤፍሬም እንደጠበቀው እኛም እንደጠበቅነው አልነበረም። ህመሙ ሊሆን ይችላል አላውቅም። ውስጣቸው የነበረ ነገር አለ አላውቅም። ጸጸቱ ይሁን አላውቅም። ሶ ከዛ ጀምሮ ኤፍሬም ያነበበው ነገር አለ እንጂ ከመጀመሪያቱ ጀምሮ በደንብ ቢቀበሉት በደንብ ፍቅር ቢሰጡት በደንብ እንትን ቢሉት በእርግጠኝነት ተከትሏቸው ይሄዳል። ለኔ ለም ተከትሎ ይመጣል። ባዶዋን ና ብዬ ከጎዳና አንስች ከጎዳና እኮ ነው ያነሱት። እሳቸው ከቤት ከመኖሪያ ቤት ከሞቀው ቤት እኮ ነው ማዘር የወሰዱት። ጤነኛ በይወቃ ኖርማል በሆነበት ሰዓት በጸዳ ሰዓት ኤፍሬም ማለት እኮ ከሰው ጋር ምግብ በልቶ የማያውቅ ልጅ እኛ ጋር መጥቶ እኮ ምግብ ስንሰጠው ቤት ውስጥ ሱፍራ እኛ ጋር መሬላ ነው የሚበላው። አይተሽ ከሆነ ልጁ ምግብ ስንሰጠው እኮ ምግቡን ይዞ ሄዶ ውጭ ነው የሚበላው። ለሱ ቤት ውስጥ ምግብ መብላት ያልተፈቀደ እስኪመስሉ የለመደው ውጭ ነው መብላት። ውጭ ከውሻ ጋር ሲበላ የነበረ ልጅ ነው። ከውሻ ጋር ሲኖር የነበረ ልጅ ነው። በጣም ከሰው የተገለለ ልጅ ነው። ገባሽ? እንደዛ የነበረ ልጅ እኮ ከኔ ጋር ኤፋዬ እንሂድ ስለ እኮ እሺ ብሎ መጥቶ ከመጣ በኋላ ይሄን ሁሉ ነገር ያለማመድ ነው እኮ በአላህ ፍቃድ እኮ እኛ ከሰው ጋር መብላት እንዳለበት ከሰው ጋር ማደር እንደሚቻል ከሰው ጋር መኖር እንደሚቻል መጫወት መሳቅ እንደሚቻል የለመደ እኮ ከኛ ጋር። ይሄን የለመደ ልጅ ማዘር እንዴት ያቀታቸዋል? ምንም ህመም ላይ ይሁኑ፣ ህመሙ ከባድ ነው አውቃለሁ። ግን በእንደዛ አይነት ህመም ውስጥ ያሉ ሰዎች ልጆቻቸውን ሲጥሉ ሲተው አላየንም። እስከ እስትንፋሳቸው እስክትወጣ ልጄ ብለው ሲሞቱ እያየው ስለሆነ ምንም ህመም ይሁንብሽ እንጂ እንዴ ብዙዎቻችን ልጆች እናት ነን አይደል? እንዴ ልጅ ነው ገባሽ? እሱ ታማሚ ነው ድሃ ነው ተብሎ ካልታሰበ በስተቀር ስለዚህ ከመጀመሪያም የነበረው ነገር ጥሩ አልነበረም። ኤፍሬምም አይቷል ታዝቧል ብዬ ነው የምገምተው። እምቢም ያላቸው የሆነ ነገር አይቷል ማለት ወይ የሆነ ነገር ብለውት ሊሆን ይችላል እኔ የምገምተው። ኤፍሬም ደግሞ ቂመኛ ነው። የሆነ ነገር ካልሽው አይጠጋሽም፣ አይቀርብሽም፣ ፍቅር ይፈልጋል ሁሉ። ከዛ የሆነ ልቡ ብቻ የሚነግረው ነገር አለ። ሲቀርብሽም ይቀርብሻል። የማይፈልገው ሰው ከሌ አልተስማማኝም ብሎ በግልጽ ይናገር ወይ ይማታል። ተማቶ ብዙ ሰው ፈንክቶብኛል፣ ሴኩሪቲ ፈንክቶብኛል፣ ለማገገም የመጡ ልጆቼን ደብድቦብኛል ብዙ ጊዜ ምንድን ነው ስትዩ ይነግርሻል። ይሄ እኮ እንዲህ ብሎኝ ነው፣ ይሄ እኮ እንዲህ ነው፣ ይሄ እንዲህ አልተመቸኝም ብሎ ይነግርሻል። በቃ የሆነ ሰው ውስጡ ራሱ ስለ ኤፍሬም በአፉ ሳይናገረው በአስተያየት ይህ አላውቅም እኔ ቀልብ የሚያውቅ አላህ ነው፣ የውስጥ የሚያውቅ አላህ ነው። በቀልቡ የሆነ ነገር ካሰበበት ኤፍሬም አይመቸውም፣ በቃ አይፈልግሽም አንቺ። ስለዚህ በቃ ገብቶታል ኤፍሬም ይህን ያህል ጤነኛ ነው ማለት ነው። ማህበረሰቡ እንዲያውቀው ፈልገው ወላሂ ጤነኛ ነው ኤፍሬም። ስለሽ አእምሮም አለበት ክሮኒክ ነው እንክብካቤ ሁሌ ይፈልጋል። ግን ሂ አንደርስታንድ ኤቭሪቲንግ በደንብ ነው አንደርስታንድ በደንብ ነው የሚያውቀው። ስትወጂው ያውቃል፣ ስታገይውም ያውቃል። ስለዚህ እኔ ከማያውቃት ሴትዮ ጋር ተከትሎ ከደብረ ዘይት እዚህ ድረስ ከመጣ ከወለደችው እናቱ ጋር እንዴት ከአዲስ አበባ እኮ አልወጣም። አዲስ አበባ ላይ እኮ ነው የጣሉት፣ አዲስ አበባ መናኸሪያ ውስጥ ወደቀ። ከዛ ራሱን በራሱ ጊዜ መተሐራ ተሳፍሮ ሄደ። ከዛ ከመተሐራ ወደ ቢሸፍቱ፣ ከቢሸፍቱ እንደገና አዳማ፣ ከአዳማ ደግሞ ተብሎ ነው መጨረሻ ላይ ነኢማ ጋር አዲስ አበባ ሰውልኝ ብሎ ወደ አዲስ አበባ ይመጣ። ራሱ ነው የሄደውም ይሄ ዝም ብሎ እኮ የተሳፈረ ሄደ። የተወረደው እኮ እዚሁ አዲስ አበባ ገና መኪናው ሳይነሳ እኮ ነው የለቀቁት። እዚሁ አዲስ አበባ ውስጥ እኮ ነው የለቀቁት። አልሄደም፣ የትም አልሄደም። አዲስ አበባ ትራንስፖርት 3000 ብር ከፍዬ ቆርጬላቸው ለእነሱ 10000 ብር በእጃ ሲዤ ያለኝን ልብሱን ምናምን አድርጌ ነው የሸኘሁት። ስለዚህ ምን ልልሽ ነው እኔ አሁንም ለመፍረድ አይደለም፣ ግን ትክክል አይደለም በቃ የተሰራው ስራ። እንግዲህ አሁን ምን ይደረግ? በመጨረሻ ለኢትዮጵያ ሕዝብ ይህን ፕሮግራም ለሚመለከት ሁሉ የምታስተላልፊው መልእክት ምንድን ነው? የዚህ ልጅ መጨረሻው ምንድን ነው የሚሆነው? እንግዲህ ሁሉም ነገር ተመልሶ ወደ አንቺ መጥቷል። አንቺ ሰብስበሽ ይዘሽዋል በድጋሚ። አሁን ማ ምን ያድርግ? ምንድን ነው የምታስተላልፊው መልእክት? አዎ ኤፋ እንግዲህ
የህዝብ ልጅ ነው፣ ያንቺም ልጅ ነው፣ የኔም ልጅ ነው፣ የሁሉም የኢትዮጵያውያኖች ልጅ ነው፣ የሁላችንም ልጅ ነው። ካሁን በኋላ ኤፍሬም እናት አባት አለው ቤተሰብ አለው ብለን አንልም። በቃ የለውም፣ እኛ ነን ቤተሰቦቹ። ካሁን በኋላ አፋልጉኝ ላይ አንሄድም። ካሁን በኋላ የምንፈልገው እኔ የኤፍሬም ጉዳይ ይመለከተኛል የሚል ቅን ልቦችን እንፈልጋለን፣ ደጎችን እንፈልጋለን። የኢትዮጵያ ህዝብ ደግ ነው። ኤፍሬም ልክ እነዛ ሶስቱ ወንድማማቾች ላይ እንደሰራሁት መስራት እፈልጋለሁ። ለሱ ስር ነቀል ለውጥ እስከ መጨረሻው ድረስ እና ህዝቡ እንዲተባበረው። እኔ እስካሁን በኤፍሬም ምንም ነገር አልጠየኩኝም። በኤፍሬም ብቻ አይደለም በምንም እኔ አልጠየኩኝም። እኔ እርስ በራሱ ነው በማገኘው ስፖንሰር ልጁን ሊያሳክም የመጣውን ሰውዬ ለድሃውም እስቲ ምግብ ከቨር አድርግ አቅም ካለ እያልኩ እየለመንኩ ነው በዛ ሁኔታ ላይ ያለሁት እንጂ ለሚመለከተኛል አንድ ቀን ፈንድሬዚንግ ተሰብስቦ የገባ ብር የተሰጠ ነገር ምንም ነገር የለም። የተወሰኑ ግን ባንኮች ረድተውኛል፣ አመሰግናለሁ በዚህ አጋጣሚ እና የተወሰኑ አንዳንድ ሰዎች ረድተውኛል። ሰው ህዝቡ እንዲረዳው ፈልጋለሁ። ኤፍሬም እንደምታውቁት ነው እንክብካቤ ይፈልጋል፣ ህክምናም በሰፊው ይፈልጋል። አሁን የባሰ ሞራሉ እየተነካ ስለሆነ ሌላም አዲስ ህክምና ስለሚያስፈልገው ኤፍሬም በቅርቤ ማድረግ እፈልጋለሁ። እንዲርቅብኝ አልፈልግም፣ የኔ ነው ከአሁን በኋላ። ስለዚህ ህዝቡ አካውንት እንከፍታለን በኤፍሬም ስም፣ ግን ይመለከተኛልም እንደዚሁም ደግሞ ኢቢኤስ ፈቃደኞች ከሆኑ ኢቢኤሶች ሆነን ይመለከተኛል ድርጅቱ ኤፍሬም ስም ተጨምሮበት ዝግ በሆነ አካውንት ለኤፍሬም ብሮች ገብተው በስነስርዓት ህክምናውን የሚያስፈልገው ነገር ተደርጎ ቤትን መግዛት የምንችልበት አቅም ካገኘን የዚህ ልጅ ቤት ጎጆ እንመስርትለት ነው የምለውን። ይበቅ ግድ የላችሁ ጎጆ እናውጣው፣ ሰው እናድርገው። በእውነት ሰው ይሆናል፣ ኤፍሬም ይሆናል። እኛ ከተባበርን እኛ አለንልህ ካልነው ኤፍሬም የተሻለ ሁኔታ ላይ ይሆናል። ያን ግን ለማድረግ የሁላችንም ርብርብ ይፈልጋልና ከአሁን በኋላ ኤፍሬም የሁላችንም ነው። የሚመለከተኛል ወይ የኢቢኤስ ብቻ አይደለም፣ ሁላችንም። እስቲ እናንተ ፈቃደኛ እንደምትሆኑ ተስፋ አደርጋለሁኝ። በኤፍሬም ስም የሚከፈት አካውንት ይኖራል፣ ግን ጆይን አድርገን እኛም ማንም ሰው ነገ መጥቶ አሁንም ችግሮች እንዳይፈጠሩ ብሩም እንዳይባክን ቁም ነገር እንዲሰራበት ኢቢኤስም ይመለከተኛል ድርጅቱም የኤፍሬም ስም ተደርጎ በዝግ አካውንት ተለቆ ለሱ ስራዎች እንደ አዲስ ሀ ብለን እንጀምራለን። እኔ የቦታ ጥበት አለብኝ። በዚህ አጋጣሚ የሚመለከተው አካል ኤፍሬምን የመሰሉ ብዙ ልጆችም ስላሉኝ ማለት ነው፣ የሚመለከተው አካል ቦታ ቢኖረኝ እኔ የእናትየውን ሁኔታ ባየሁበት ሰዓት አልለቀውም ነበር። ቦታ አለመኖሩም ነው አንድ እንድለቀው ያደረገኝ፣ የለኝም። እሱም ተጨናነቀብኝ፣ መውጣት ፈለገ፣ ናፈቀው። ውጭ መዝናኛ የለንም፣ ተጨናንቀው ነው ልጆቼ በሙሉ ያሉት። እና በክራይ ነው ያለሁት። ከ300 ሺህ ብር በላይ በወር ከፍላለሁ ለቤት ክራይ ብቻ ማለት ነው። ያ ነገር ስላጨናነቀኝ እንጂ ያን ሁኔታቸውን ማዝርየውን እያየው አልለቅም ነበር። ስለዚህ የሚመለከተው አካል ቦታ ቢሰጠን ብዙ ስራዎች እንሰራለን። ህዝቡም እባካችሁ እባካችሁ ኤፍሬምን ሰው እናድርገው፣ ጎጆ እንመስረትለት። ለእኛ በጣም ቀላል ነው፣ 50 ሎሚውን እንከፋፈለው ነው የምለውና ኤፍሬም ካሁን በኋላ የሚመለከተኛል በጎ አድራጎት ድርጅት ውስጥ አንድ በቃ የአይናችን ብሌን ብለን የምንጠብቀው የህዝብ ልጅ ነው። ባላደራ ሆነን እኛ የእሱም ባደራ የምንጠብቀው የህዝብ ልጅ ነው። ስለዚህ እናንተም እባካችሁ ተባበሩ ነው የምለው። በቃ ከዚህ በላይ የሚለው ምንም ነገር የለም። ነኢማ ሙዘይን፣ እንግዲህ ደስ በሚል ሁኔታ ነው በጥሩ ሁኔታ ነው እያብራራሽልኝ የነበረውን ነገር ከሀ እስከ ፐ እና እጅግ በጣም እናመሰግናለን። እንዳልሽውም እንግዲህ ይሄ ልጅ የሁላችንም ወንድማችን ነው፣ የኢትዮጵያ ህዝብ ልጅ ነው እና ጥርሽን ይኸው አንቺ እንዳስተላለፍሽው ምንም ነገር ሳንነካ ይህን ፕሮግራም ለሚመለከት በሙሉ እናስተላልፋለን። ሁሉም ከጎንሽ ይሆናል ብዬ ነው ተስፋ የማደርገው፣ ምክንያቱም ከጎንሽ ልንሆን ስለሚገባ ልጁ የሁላችንም ስለሆነ። በዚህ አጋጣሚ ግን ያንን ቪዲዮ ቀርጻ የለቀቀች እህት የሴት ድምፅ ነው ስሰማ የነበረው አይደል? አያችሁት አይደል? ይህን ቤት ላይ የነበረውን ምናምን ብላ ቀርጻ የለቀቀችውን ልጅ እጅግ በጣም እናመሰግናታለን። አዎ፣ አጋጣሚው ምንም ቢሆን ግን ጥሩ መልዕክት ነው ያስተላለፈችው። ያ ለኖር እኮ አናውቅም ነበር። ገደል ገብቶ ቢሞት የሆነ ነገር ቢፈጠር ሁለት ሶስት ቀን ቢጨምር ኤፍሬምን አናገኘውም። ያቺ ልጅ በዚህ አጋጣሚ በጣም እጅግ አድርጌ አመሰግናታለሁ። ስህተቱ የእኛም የኢቢኤስን ባይሆንም ያንን ነገር ማድረጓ ትክክል ትክክለኛ የሆነ ነገር አድርጋለች። በዚህ አጋጣሚ ውድ እህታችን እንግዲህ የማንነትሽንም ባናቅም መልካም ነገር ነው ያደረግሽው። አንቺም ተናደሽ ተቆጭተሽ ነው ስትናገር የነበረው ከአክሰንቱ ያስታውቃል። እና ጥሩ አድርገሻል። የእሷን አርአያ ሁላችንም እንከተል። ያልሆነ ነገር እየተሰዳደብን ማህበራዊ ሚዲያውን በሌላ ነገር ከምናጨናንቀው እንደዚህ አይነት መልካም ነገሮችን በመስራት እንጠቀምበት የሚለውን መልእክታችንን በዚህ አጋጣሚ ማስተላለፍ እንወዳለን። ውድ አድማጭ ተመልካቾቻችን፣ የኛ ቲቪ በመላው ዓለም የምትገኙ ቤተሰቦቻችን በሙሉ እንግዲህ የኤፍሬም ጉዳይ ጉዳያችን ነው ብለን ከሚመለከተው ከትክክለኛው ከምንጩ
ነኢማ ጋር ያደረግነው ቆይታ ይሄንን ይመስል ነበር። እናንተስ ምን ትላላችሁ? ሐሳብ አስተያየቶቻችሁን ኮሜንት ላይ አስፍሩልን። እሷንም ጎብኛት ስልክ በመደወል እቅርብ ያላችሁም ደግሞ ቦታው ድረስ በመምጣትም አለንልሽ እንበላት። ምክንያቱም አንድ እሷን ይቻለችው ሁሉንም ነገር ሲጫንባት አጎንብሳ አጎንብሳ በዛው ከቀረችብን ሌሎች የሚነሱ ወንድሞቻችንን የሚያነሳልን እናጣለን። ያሉትም እዳር ሳይደርሱ ይቀራሉና ከጎንሽ ነን፣ አይዞሽ በርቺ እንበላት። በአቅማችን ከልብስ ጀምሮ ቤት ውስጥ እኮ ጠቡን የተቀመጡ ብዙ ልብሶች አሉ፣ የማንጠቀምባቸው መጽሐፍቶች አንብበን ዝም ብለን የተቀመጡ አሉና ከዛ ጀምሮ የአቅማችንን በማድረግ ከጎና እንሆን። እህታችንን እንርዳት፣ እናግዛት። ሰብአዊነት ያው እራሳችን ለህሊናችን ደስ ይለናል እና ይህን ነገር እናድርግ እያልን በኛ ቲቪ ስም መልእክታችን እናስተላልፋለን። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። መናዬ እንግዲህ እያየሽ ነው፣ ልጆችን እያየሽ ነው። ይሄ ብቻ ደግሞ ቁጥር አንዱ ነው። ባለፈው የመጣሽበት ቁጥር ሁለትም አለኝ አለ። እሱን አላውቅም። 75 ልጆች ወደ ሆላንድ ኤምባሲ አካባቢ ጦር ኃይሎች አሉኝ እና ልጆች መጀመሪያ ሲመጡ እዛ ሐኪሞችም ሳይካትሪም ሳይኮሎጂም ሁሉም ያለው እዛ ነው። በደንብ ካገገሙ በኋላ ከሁለት ወር በኋላ ደግሞ ወደዚህ ይመጣሉ። እና ዋናው ያ ነው ማለት ነው። ዋናው ያ ይሄ ሄድ ኦፊስን ያለሁበት ምናምን ነው። በቃ እዚህ ደግሞ የእናት ፍቅርም የኔ ምናምንም ይጨመርበታል። ያው ሁሉም ነገሩ ቢኖርም ግን ትልቁ ሕክምና ሚሰጣቸው። ስለዚህ አንድ ቀን እዛ ሄድን ደግሞ እሱ እንጎበኛለን። ያልሻው እዛ የግድ ነው መጎብኘት አለብሽ። በመምጣቱ በጣም ስለተደሰተን እንግዲህ ኤፋ ሞቶ ቢሆን መኪና ገጭቶት ቢሆን ገደል ገብቶ ቢሆን በጣም ነበር አይደል ያስደነግጣል። በዛው እስኪ ዝም ብለን ዳቦ ቆርሰን ሻይ ቡና ልንበል ደስታችን እንግለጽ። ኤፊ በቃ እንኳን ደስ አለህ የሚል ተዘጋጅቶልናል ማለት ነው። እንኳን ደህና መጣህልን ተባለ። እንኳን ደህና መጣህ በድጋሚ የኔ ልጅ ኤፊ። ስለዚህ ኤፊ እዚህ ጋር ቁጭ በልና ከኛ ጋር ሻይ ቡና እንላለን አሁን አይደል? ጓደኞቹ ናቸው ያዘጋጁለት። አዎ እነሱ ናቸው ያዘጋጁለት። በጣም ተጨንቀን ነበረ። ጠፋ ሲባል ላይቭ ላይ አልቅሼ ነው እባካችሁ፣ ያው ቅድም ነግሬሻለሁ አገናኙን ያልነው። በዛ መሰረት ግን አላህ በሰላም በድጋሚ ወደዚህ ቤት አምጥቶልናል። ይቺን ሻይ ቡና እንላለን። ይኸው ልጆቼ ኤፍሬም በሰላም ወደ ቤቱ ስለተመለሰ ያዘጋጁለት የሻይ ቡና ፕሮግራም ነው። ቢኒ አይደለ አልብሳችሁ ኩላችሁ ነበር የሸኛችሁ። ያው የሚያስገርም ሁኔታ ግን ኤፊ መንገድ ላይ ጠፍቷል ተብሎ ተነገረን። ያው ስንሰማ ደንግጠን ነበር። የሁላችንም ፍላጎት እንዲመጣ ነበር። ያው ስለመጣ እኔ ከልቤ በጣም በጀማው ስም ጀማውም ሁሉም ደስ ብሎታል። የጀማው መሪ ደግሞ እሱ ነው፣ መሪያችን ነው። ብዙ ጊዜ ዝምተኛ ነው። አንዳንዴ ጠይቋል፣ እኔ በደንብ ያወራኛል። እንዲሁም ስጠይቆ ምናምን ሆነ በአራድኛም ቋንቋ ያወራል። ኤፊ አሁን ላይ ናይስ ነው፣ በቃ በጣም ረጋ ያለ ነው የሚያወራው። ይበልጥ አሁን ይበልጥ ምድር የፈለገው እንትን ነው፣ ጥሩ አቅርቦ ጥሩ አያያዝ። ኤፊ ለስለስ ብለሽ ከወራሹ ለስለስ ብሎ ይመለስልሽ። ብዙሻል ምንድን ነው የፈለገው? ጥሩ ኢንቫይሮመንት ነው። በቃ ጥሩ ከሆንችለት ጥሩ የሚሆን ሰው ነው እና ሁሌ ከአጠገቡ ሰው ያስፈልጓል። ለዛ ነው ብዙ ጊዜ አሁን ነኢማ ፊልድ ሲጣ ቀስ ብሎ ረጋ ብሎ ነው የሚያናግራት ምናምና የሚያሳያት ፊሊንግ ፊት ለፊት ያስታውቃል ፊቱ ላይ እና ደስ ይለናል። እኛ አንዳንድ ሰው የሚረዱት ጀማው ላይም የሚረዱት ሰዎች ላይ በጣም ጠጋ ብለሽ ከወራሽ የሚያወራ ሰው ሁሉ ነገር እኔ አወራዋለሁ። ለምሳሌ ኤፍሬም የሚተኛበት ቦታ ላይ የሆነ ወቅት ላይ ሳገኝ እንደዚህ ይዤው ጠጋ ብዬ አወራዋለሁ። ያወራኛል። እኔም በስራ ስለ ድሮ ሆን የናዝሬ ልጅ ነኝ። ስለ ናዝሬ ጠይቄው የድሮ ማውቃቸው የታላላቅ ወንድሞቻችን ጓደኞች ና ያውቃቸዋል። እነሱ ጓደኞች በዛ የመጣ እንደውም 18 ጋብል ናዝሬ በጥ ብዙ ነገር አውርቶኛል። ያው አንዳንድ ሰው እንዴት ነው አቀራረብሽ ነው አረረረረ